በተለይ የተቸገሩ ሴቶችን መርዳት ፈልጋለሁ። ሰላም ዲናቹ ጽጌሬዳ ነኝ። ዛሬ ደግሞ ጋደኞቼ ይዤላችሁ መጥቻለሁና I'm not going to be able to do that.
ከቦይፍሬንድ አክሽን ጠይቃችሁ በጀመራላችሁ ቦይፍሬንድ ያለ አንድ ከዛ ምንም ቀርቦለት ነበር ከዛ አንዱ ለሱ እና አባቴ በጣም ፈኒ ነው ሲማርሰውም እና ገጠመኝ ይሄን ይመስላል አይ ያኛውን ንገሪ ያላችሁ መስሎኝ ነው አሁን ያዝ ስለሚያደርገው ማራታችን ለምሳሌ ውስጥ ልብስ ለማለት ወንድ ልብስ ያደርጋል አይችልም ማማሪያ ወደም በላጋይ ደባሪው ምን ይመስላል አንድ ቀን ደግሞ አባቴ ያስተውቃቸዋል ለቤተሰቦች ያስተውቃቸዋል ይስባል እሺ እናንተ ሲገጠማችሁ ገጠመኝ ፋሚሊ ላይ ያተኮረ ነገር አንተ ስለሰነ ድንገት ስለቆጥሮ ድንገት ስለነበረ ይባላል ቤተሰብ ልጅ ሲሰበሰብና ምን መሰከናል በቃ የሆነ ሰው የሆነ ነገር ይፈጥር ይችላል ግን ላውራ ውስጥ ደግሞ አይጣለች ኦኬ ማርቲ ስለ ጥያቄዎች ነው እና መሰከናለን ጥያቄ ቁጥር ጥያቄ እኔ በቃ ላይፍ አክት እንዴት ነው ደስ ይላችኋል ለምሳሌ ታውቃለህ ምን ነው ላይፍ ቢኖር አክት መጣለ እኔ ላይፍ ቢሆን የምመኘው ለምን እኔ ብዬ ጀመርኩኝ ለምን አንተ ጀመርኩ እሺ እኔ እግዚአብሔር እንደፈቀደ ብኖር ደስ ይለኛል ማለት ሁላችንም ድሪም ይኖረናል እንዲህ ቢሆን የምንለው ነገር ይኖራል ግን በህይወቴ እኔ በደንብ አልም ያውቃለሁ በደንብ ማለት ነው ግን የሆነ ታይም ላይ ደግሞ ጥሩ አይነት ስሜት ተሰምቶኝ አልነበረም ወይም ደግሞ ጥሩ አይነት ኑሮ እየኖርኩ አልነበረም እና እዚያ ደረሰኝ እግዚአብሔር ነው የታቀደልኝ ነገር አለ የታቀደልኝን ነገር መኖር ነው የምፈልገው ግን እንደ እኔ እንደ ሀሳቤ ግን የተሻለ ህይወት መኖር ፈልጋለሁ በተለይ የተቸገሩ ሴቶችን መርዳት ፈልጋለሁ ምክንያቱም እኔ ችግረኛ ከሆነ ቤተሰብ የሚወጣው የተቸገሩትን ሰዎች እየረዳሁ ብሎ ደስተኛ መሆን ይመስለኛል እና እግዚአብሔር ይጨመርበት እና ያው እግዚአብሔር ቃል ከሆነ የተሻለ ህይወት እፈልጋለሁ ሁሌም የተሻለ ትልቅ ነገር ለምሳሌ ዳይሬክተር መሆን እፈልጋለሁ የፊልም ጸሐፊ መሆን እፈልጋለሁ ተዋናይ መሆን እፈልጋለሁ ከነዚህ ውጪ ግን ማግባት የምፈልገው እኔ አሁን ያስቀመጥኩት ቃል የለኝም ግን እግዚአብሔር በፈቀደ ጊዜ ባይደር በቃ ይስፍቃል ከዋል ከሆነ በቃ ማየት ሁኔታዎቹ ሊያሳውቋቸዋል ምን እንደሚሆን ቀጣይ ምን ይደረግ እንደሚችል ነገሮቹ ሲስተካከሉልሽ ያለኝ ታገበኝ ሶ እዛ ነው እኔ የማስበው እና ይሄን ይመስላል ማለት ያንቺ ስፒሪት የኔም እንደሷ ነው ተቀራራቢ ነው ግን አርሲም ይሄ በፈቀደችው ጊዜ ነው ሁሉ ነገር ነው እኔ በፈለኩት አይደለም እሷ በፈለገችው ነው እሷ ተሳካለ እና እኔ ደግሞ ጀምሮም ፈልጋለሁ
ሳትማር ላስተማረች እናቴ ጥሩ ደረጃ ደርሺ እሷ ማክራት ነው ፈልገው እና ሰከረሽ ነው ሰከረሽ ቤዚስ ምድሮ ትሪም ታይ ያው ግዲ ሁሉም ደረሱ ምንም እግዚአብሔር ፈቀደሽ መንገድ ነው ማንንም ሊኖር የሚችለው ብዙ እናስባለን ብዙ እናቀራለን እንግዲህ ደግሞ ሊሆንም ይችላል ላይሆንም ይችላል እስከዛሬ ድረስ የሚመጣ ነው እናስበን ባሰብነው መንገድ አይደለም ማንንም ባሰበው መንገድ አይደለም ግን ደግሞ እንደ ፍላጎታችን በቃ አሪፍ ነገር ሆኖ ትልቅ ደረጃ ደርሽ እና በቃ ማለት ሴት የምር ሴት ልጅ ለራሷ ለቤተሰቦቿ ለምን በቃ ለሌላ ለብዙ ነገሮች ላይ ታስፈልጋለች በሚባለው መንገድ ላይ በሙሉ ብገኝ ደስ ይለኛል እና ያው ፈጣሪ እንደፈቀደው አሪፍ ትዳር መስርቼ ቤተሰቦቼ ጋር ቁጭ ብዬ ነገር ሊደርሽ እና ከራሴ አልፎ ሌላ ነገሮች ማድረግ መርዳት የምችል ሲሆን ደስ ይለኛል ያው እንግዲህ ሳያስበት እግዚአብሔር ይመስገን ደስ ይላል በጣም እግዚአብሔር ይጨመርበት በእውነት ያው ጓደኞቼ በደንብ አውቃቸዋለሁ ማለት ያው የሚያስቡትን ማሳብ ጨመር በደንብ አድርጌ ነው የማውቀው እና እግዚአብሔር ይጨመርበት ብዬ ነው የማስበው እንግዲህ እግዚአብሔር ይጨመርበት እንግዲህ የመጨረሻው ስቴጅ ላይ ደርሰናል አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን ዛሬ እንግዲህ ያስተዋወቅኳችሁ የልብ ጓደኞቼ ናቸው ሁለቱ ማርቲና ቤዚ ይባላሉ እንግዲህ የተለያዩ ስራዎችን እንሰራለን ብለን እናስባለን እንግዲህ እስከ ፍቃደኝነታችሁ እንደት እና መምጨርሻም ደግሞ ቤት ዘፍነልንና አብራችሁ ስለነበራችሁ ከልብ አድርገን እናመሰግናለን ሰብስክራይብ ማድረጋችሁን እንዳትረሱ እናመሰግናለን አመሰግናለሁ አብራችሁን ስለነበራችሁ ከልብ እናመሰግናለን ሰብስክራይብ ማድረጋችሁ እንዳትረሱ በሚቀጥለው ቪዲዮአችን እንመጣለን ቴንክ ዩ ባይ